Hello. Demonalo Thundergat. Without no Mama Sagano. Minalbati Majimero has have your Manashachim, you know, yeah, America Macabnuna. Yamunatia Mac Abu Manasha, Sabalachulik, no way, Gnatu, Bergitus, no way, Sabomet, Satuna way, Wayside Lem Camilon, Nessa. Majimera, another. Yes, boy, mapped it such in Nipalo good direct has that it's some tata alone little Maraja at a Calabat Nagar. Slow on Ravello and American watching Bravo. But such a batch Maret Lil Maraja Chamber Yak Ravo and good day Saragut and Betting of the Chambach, Marajala Tamasarata, yes, avoiding of good day in the Hasavacho, Lamokabano. Marajari, Libertara Mangat, betting on Macal, Woto, Vajachinega Banagarello. Then it was to Gruch in the Luman Bistam at a Cabalo good dino, yet allow you to reach him Savai Matamalakata, Chigger and the Legalis of Batudino, then Nesuva Miao to the Raja, yet a first Savai Chigger and the Lamanak Batnagarsele. ለመጀመሪያም ራሱ በመረጃ ላይ ተመስርተው ምን ለማድረጋቸው ትልቅ ጥርጣሬ ነው ያለኝ። ግን ሁለተኛው እነሱ የሰብአዊ መብት ጉዳይ አሳስቧቸው አያውቅም የትኛም ሀገር ላይ። በኢትዮጵያ ውስጥ አሁን የኤርትራ የትግራይን ጉዳይ ሰበብ ነው ለማድረግ የሚሞክሩት ያለው። በኢትዮጵያ ውስጥ የተፈጠረ ያለ ሀገራዊ ሁኔታ እና አሁን መንግስት የሚሄድበት ሁኔታ ከዚህ ቀደም እዚህ ሀገር ላይ ለነሱ ባሽከርነት የሚታዘዝ መንግስት የነበረበት ሁኔታ የሚያስቀር ነው። ይሄንን አይነት ሁኔታ እንዳይኖር ለማድረግ የተለያዩ ሰበቦችን ነው እየተጠቀሙ ያለው እንጂ ለከልባቸው የሰብአዊ መብት ጉዳይ ያሳስቧቸው ነው የሚል እምነት የለኝም። 28 ዓመት የኢትዮጵያ ህዝብ ሰብአዊ ሲረገጥና በማስ ሲታሰር ሲገደል አንድ ቀን መግለጫ ለማውጣት ፈቃደኛ ያልሆኑ መንግስታት ዛሬ ተነስተው ሰብአዊ መብት ጉዳይ ላይ ተጨንቀው አወጡት የሚል እምነት የለኝም። እናቃቸዋለን የማያቃቸው ህዝብ ነው እንጂ እጅም ትግል እነሱ እንዲደግፉን ሰባዊ መብት ጉዳይ ላይ መግለጫ እንዲያወጡ በግድያ ላይ መግለጫ እንዲያወጡ ያልወተወት ነው ነገር የለም። አንድ ቀን አርገው ታያቁም እነሱ። ስለዚህ እሄንን በደንብ ማወቅ ያለብን ይመስለኛል። ፍላጎታቸውስ ምን ይሆን? በርግጥስ የተፈጸመውን በቲፒኤልኤፍ የተፈጸመውን ግፍ አጣውት ነው ወይ? ማይካራን መረጃው ሰድርሳቸው ቀርቶ ነው ወይ? በዲፕሎማሲ ረገድስ ክፍተትን አልነበረም ወይ? የነን ክፍተት እንዴት ነው መሻገር ያለብን? ክፍተቱ ካለ እንዴት ነው መሻገር ያለብን? ውስጣችን እንዴት ነው መመልከት ያለብን የሚለውን ጠቅላላ አድርገን ብናነሳው። እኔ በበኩሌ የመረጃ ጥረት እነሱ ሌላ ስራ የላቸውም ያለው በጣም ከፍተኛ ነው አይነው የሚያፈጽሙት ያለው። ለአንድ ጊዜ ተሻሻተ መረጃ ደርሷል ስላላወቁ ነው ስራ ስላልተሰራ ነው የሚለው ነገር በጣም የዋህና የሞኝ አስተሳሰብ ነው ይመስለኛል። ምንም የማያውቁት ነገር የለም። በጣም በዝርዝር መረጃ የሚሰበስቡ ሰዎች ናቸው። ነገር ግን መረጃው በእጃቸው የገባው መረጃ ለነሱ የሚጠቅም ከሆነ ይጠቀሙበታል፣ ለነሱ የማይጠቅም ከሆነ አይጠቀሙበትም። አሁን በዛ አካባቢ የተፈጠረ ችግር ሲያወሩ የችግሩ መነሻ የሆነው በሰሜን እዝ ላይ ጦርነት ያወጀው ዘመን የሰሜን እዝ ወታደሮች የገደለው መሳሪያውን ገፎ መልሶ ወደ ስልጣን ለመምጫ ሊጠቀምበት ያሰበው ወያኔ እንደሆነ በመቶ ያቃሉ። አንድ ቀን የዚህ ሁሉ ችግር ምንጭ የሆነው ወያኔ ነው ብለው አይጀምሩም ክሳቸውን ሲጀምሩ። ሁለተኛ በስፋት ያለው ህዝብን ዘሩን መርጦ ከማይካድራ ላይ ጨፍጭፎ የሄደው ወያኔ እንደሆነ በቂ መረጃ አላቸው። ይሄንን አያነሱም ያለው እና ለዚህ ሁሉ ትርምስ በአንደኛነት ተጠያቂ የሆነውን አካል ስሙን ሳይጠቅሱ ምንም ነገር ሳያደርጉ ከዛ በኋላ ህግ ለማስከበር በተወሰደ እርምጃ ስለተፈጠረ ችግር ነው የሚያነሱት። ይሄ ምርጫ ጥረት አይደለም፣ የዲፕሎማሲ ስራችን ድክመት አይደለም ያለው። ኦርስ ዲፕሎማሲ ስራችን ድክመት የለውም ማለት አይደለም። ግን የፈለከውን አይነት ጠንካራ ዲፕሎማሲ ስራ ብትሰራም እያወቁ ስለሚያደርጉት ነገር እነሱን ሐሳባቸውን ማስቀየር አትችልም። ስለዚህ ትልቅ ድም እንዳልኩት ነው ዋንኛው ምክንያታቸው በኢትዮጵያ ውስጥ ያለው አጠቃላይ ሁኔታ አጠቃላይ ጉዞ እየጣማቸው አይደለም። ለነሱ የማይመች ሀገር እየሆነች ነው። የፈለጉትን ነገር በማዘዝ የሚንቀሳቀስ ሀገርና መንግስት ይመጣል የሚል ስጋት ነው ያላቸው። እሱን ለማስቀየር የደከመ መንግስት አምጥቶ እነሱ ተጽዕኖ ማሳደር እንዲችሉ ማድረግ ስለሚፈልጉ የሚያደርጉት ግፊት ነው። ጥሩ እንደ አይነት ጉዳዮችን እንዴት እንሻገራቸው? ስክነትም አስተውሎትም ያስፈልጋል። በመንግስት ረገድ መስራት ያለባቸው ስራዎች ያስፈልጋሉ። ህዝቡም ራሱ እንዲመለከት የሚያስፈልግ ይመስለኛል። የተለያዩ አካላት የተለያየ አመለካከት አላቸው። ለኔ ከምራብ ጋር ኢትዮጵያ ያገባችበት ግንኙነት ከአሜሪካ ከኢዩ ከሌሎቹ ማግባሽ ተራ የእድገት አጋር ምናምን ግስም ተሰጥቷቸው የገባችበት ግንኙነት እስከዛሬ ድረስ ምንም የተቀማት ነገር የለም። የልመና ካልቸር በሌሎች ላይ ልመና ባህል በሌሎች አገሮች ላይ የተንጠለጠለ የእድገት የትም የማያደርስ የእድገት አቅጣጫ እነዚህን የመሳሰሉትን ፈጽሞ ለሀገሪቱ ያልበጁ ነገሮችን ነው ያስፋፋው። እንደውም በዚህ አጋጣሚ በተለይ ከነዚህ መንግስታት ጋር ያለን ግንኙነት ተቋርጦ እርዳታቸውንም እንደሚሉት ሮዝሮብንም ለውጥ ያላመጣ እርዳታ ተቋርጦ እኛ በራሳችን አቅም በራሳችን ዕውቀት በራሳችን ጉልበት ሀገራችንን ለማልማት የምናደርገውን ጥረት እንደገና ደግሞ ምንም አይነት ሌላ ከኛ ነገር የማይፈልጉ እድገታችንን ከሚመኙ ሀገራት በሚገኝ ድጋፍ ተመሰረተ የእድገት አቅጣጫ ቀይሰን ራሳችንን ነፃ እናውጣበት ሁኔታ በመፍጠር መንቀሳቀስ ሁኔታ ጥሩ ድል ነው ብዬ ነው የማስበው። ይሄንን አሁን በተለያየ መንገድ ሊፈጥር የሚችለውን ተጽዕኖ የነሱ ኢኮኖሚ ማቀባም ሊሆን ይችላል ያለው ሌላውን ነገር ከመንግስት ባለስልጣናት አንስቶ ያገር ባለሀብቶችን ጨምሮ የተለያየ ፖለቲካ ተወካካሪ ድርጅቶች እነዚህ ከላይ ህዝቡን ተጽዕኖ ማሳደር የሚችሉ የህዝብ አመለካከት መቅረጽ የሚችሉ ኃይሎች ከላይ ነው አመራርና አራያ ሆኖ መቅረብ ያለባቸው። ማንኛውንም ችግር ተሸካሚና ተቋቋሚ መሆን እንደሚችሉ ወደታችም ህዝቡ ቀበቶና ጥብቅ ራሳችን በራሳችን ወደመቻል ልንጓዝ ነው ሲሉት እነሱም ቀበቷቸውን የሚያጠቁ ተቆርቋሪነት ለሀገርም ለህዝብ ያላቸው መሆኑ በተግባር ካኗኗራቸው ጨምሮ ባራያነት ለማሳየት እስከሄዱበት ድረስ ህዝብ የዛ አይነት ከላይ ይሄንን የሚያሳየው አካል እስካለ ድረስ ከአመራሩም ይሁን ከሀገሪቷ መሪዎችም ይሁን ተጽዕኖ ከሚያሳድሩ ድርጅቶችና ቡድኖችና ግለሰቦች ጀርባ ለመቆም ችግር ያለበት ህዝብ አይደለም እና ዋናው ነገር ግን ይሄን ማድረግ መቻል አለበት። በቃ ሁላችንም ውርደት ይብቃን ብለን መነሳት መቻል አለብን። ውርደት ውስጥ ከምንገባ ፈታኙ ዘመን እስከሚያልፍ ድረስ ተደጋግፈን ያለንን ተካፍለን እኩል መስዋዕትነት እንድንከፍለን እናልፈዋለን የሚል አመለካከት ሊኖረን ይገባል። ያው በመንግስት ረገድ ሊደረጉ የሚገባቸው ስራዎችን ታቆም ብናረግ የመጨረሻ ሐሳብ እናርገው። በመንግስት በኩል ያንን ዲፕሎማሲ ስራ የሚሰራ ተቋም አለ። ስራውን መስራት መሞከር ይኖርበታል። እኔ መሰረታዊ ለውጥ ያመጣል የሚል እምነት የለኝም። በህዝብ መንግስት በኩል በትልቁ ማድረግ ያለበት ህዝቡ የዲፕሎማሲው ትግል አካል እንዲሆን ማድረግ አለበት። ህዝቡ ዋናው የለውጥ ባለቤት ሆኖ ለውጡን የሚገጥመውን ማንኛውንም ችግር በህዝብ አቅምና በህዝብ ትብብር እንዲወጣው አድርጎ ስትራቴጂውን መቀየስ አለበት። ጥቂት ባለመንግስት ባለስልጣናት ወይ ጥቂት የፖለቲካ ልሂቃን በሚያደርጉት ድርድር በሚያደርጉት ስምምነት የሚፈታ ችግር አይደለም ያለው። የሁሉም ችግር ዋንኛው ሰለባ ህዝብ ነው። ህዝብ ችግሮቹን በራሱ አቅም መቋቋም የሚችልበትን ሁኔታ ማመቻቸት ትልቁ ያገር ህልውናም ከችግር መውጫ መንገድ መሆኑን መንግስት መረዳት አለበት። እኔ ቴክኒካሊ ሆነ መፍትሄ አይደለም ከዚህ ችግር የሚያወጣት ህዝቡን በራሱ ጉዳይ ባለቤትነት ተሰምቶት እንዲሳተፍ ማድረግ ነው የሚል እምነት ነው ያለው። ለተሰጠኝ ጊዜም ለተሰጠኝ ብርቱ ሐሳብ በእጅጉ አመሰግናለሁ። መልካም ጊዜ ይሁንልዎት። መልካም ጊዜ ለእናንተም። አመሰግናለሁ። ቻው።